ሰላም ጠናስጥልኝ ዶክተር ሰይፈ በድንገት የሚጀምር ከፍተኛ የሆደመም አደገኛ ምልክት ነው አንዳንዱ የቀዱ ህክምና ተደርጎ በተውሎ ካልተስተካከለ ለእልፈት ህይወት ሊዳረግም ይችላል የቱጋ ነው የሆደመም የተሰማችሁ የህመሙስ አይነት ቁርጣት ነው ውጋት ነው በድንገት የጀመረ ነው ወይስ ቀስ እያለ የመጣ ምክንያቱም ህመም አይነቱ ሂደቱና የተሰማበት ቦታ የበሽታውን መንስኤ ለመገመት ያስችላል ከምብርት በላይ የሚሰማ ህመም ከጨጓራ ከጣፊያና ከአሞት መም ጋር የተያያዘ ሊሆን ይችላል የትርፋንጀት ሲጀምር መጀመሪያ እንብርት አካባቢ ህመም ይሰማል ከቆይታ በኋላ ደግሞ ህመሙ በቀኝ በኩል ከምብርት በታች ይወርዳል ከምብርት በታች የሚሰማ ህመም ደግሞ በወንድና በሴት መንስኤው የተለያየ ሊሆን ይችላል በወንዶች ላይ ሲሆን ከትልቅ ቋንጀትና ከሽንት ቱቦ መስመር የተነሳ ይሆናል በሴቶች ላይ ሲሆን ደግሞ የማጸንና የእንቁላልጢ ችግሮችም ከብርት በታች የሚሰማ ህመምን ይፈጥራሉ ታዲያ ተመሳሳይ የሆነ ይሁድ ህመምን እንዴት መለየት ይቻላል በቶሎ መታከም ያለበት ይሁድ ህመም የትኛው ነው በዚህ ቪዲዮ ላይ ይሁድ ህመም አይነቶችን በተመለከተ ከነ ህክምናው አጥራ አድርጌ አደርሳለሁ አዲስ ቪዲዮ እንደለቀኩኝ ለአንድ ሰዓት ያህል በኮሜንት ላይ ለሚጠየቁ ጥያቄዎች ወዲያውኑ ምላሽ እሰጣለሁ በዚህ ቪዲዮ ላይ ያላችሁን ጥያቄ በኮሜንት ላይ አስቀምጡልኝ ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ አብራችሁኝ ቆዩ አንድ ሰው ላይ የሆደመም ሊጀምርበት የሚችል ብዙ ምክንያት አለ የሆደመም ያስከተለው በሽታ የተለያየ ከሆነ የሆደመም አይነቱም የተለያየ ሊሆን ይችላል ከአንጀት መስመር የሚነሳ የሆደመም አብዛኛውን ጊዜ በሶስት ቦታዎች ላይ ይሰማል ከእንብርት በላይ እንብርት ላይ ና ከእንብርት በታች ከአንጀት መስመር የሚነሳ የወድመም ያለበት ሰው እንደ በሽታው አይነት ማስመለስና ማስቀመጥ እንዲሁም የወድ ርቀት ሊኖረውም ይችላል ከአንጀት መስመር ውጭ ያሉ የወድመምን ሊያስከትሉ የሚችሉ አካሎች የሞት ከረጢት ጣፊያ ኩላሊት የሽንት መስመርና ፊኛ እንዲሁም በሴቶች ላይ የማህፀንና የእንቁላልቲ አካሎች ናቸው አብዛኛውን ጊዜ ከአንጀት መስመር ውጭ ባሉ አካሎች የሚነሳ የሆደ አንዳንዱ በግራ አንዳንዱ ደግሞ በቀኝ በኩል ያደላ ሊሆን ይችላል አንድ ሰው በወደ ምክንያት ወደ ህክምና ተቋም ሲሄድ የሆድ አካል ለዘጠኝ ቦታዎች ይከፈልና ህመሙ የተሰማበት ቦታ ይስተዋላል እንዲሁም በእጅግ የተዳበሰም ይፈተሻል ታማሚው የተሰማው የሆደ መም ከየትኛው በሽታ የመጣ እንደሆነ ይገመትና እንደ አስፈላጊነቱ ብቻ ተጨማሪ የላቦራቶሪ የራጅና የአልትራሳውንድ ምርመራ ሊደረግ ይችላል ከምብርት በላይ የሚመጣ ይህ ወደ መምን የሚያስከትሉ ምክንያቶችን እንመልከት ከእምብርት በላይ የሆድ መመን ከሚያስከትሉ ህመሞች ውስጥ ለምሳሌ የሆድ ህመሙ የቁርጠት አይነት ሆኖ ከእምብርት በላይ በቀኝ በኩል የሚሰማ ከሆነ እንዲሁም ወደ ጀርባ የሚዞርና አብዛኛውን ጊዜ የማክሳት አይነት ባህሪ ካለው ምናልባት ህመሙ በሃሙት ጠጠር ምክንያት የመጣ ሊሆን ይችላል ይህንን ለማረጋገጥ ሲባል ጠዋት ላይ ምግብ ሳይበላ የወድ ሳውንድ ምርመራ በማድረግ ማረጋገጥ ይቻላል ሌላው ደግሞ በዚሁ በተመሳሳይ ቦታ ላይ የሚሰማ የሆድ መም በተለይ ከሆደመሙ ጋር ተያይዞ ሳል ትኩሳትና ቶሎ ቶሎ መተንፈስ ካለ ምናልባት መሙን የፈጠረው በሽታ የሳምባ ምችም ሊሆን ይችላል በተለይ በቀኝ በኩል የታችኛውን የሳምባ ክፍል ያጠቃ የሳምባ ምች በቀኝ በኩል የሚሰማ መምን ሊፈጥር ይችላል እንዲህ አይነት ሁኔታ ሲያጋጥም ደግሞ የሳምባ ራጅ ምርመራ ይደረጋል አንዳንድ የጉበት በሽታ አይነቶች በተለይ ጉበት ላይ እብጠትን የሚፈጥሩ ከሆነ ወይም ጉበት ላይ አጣዳፊ ጉዳትን የሚያስከትሉ ከሆነ እንዲሁም አንዳንዴ የጣፊያና የጨጓራ በሽታዎችም ጭምር በቀኝ በኩል ከእንብርት በላይ የሚ ሰማ የወደ ህመምን ሊፈጥሩ ይችላሉ ሌላው ደግሞ የወደ ህመሙ ከንብርት በላይ መሀል ላይ ሆኖ ህመሙ የውጋት አይነት ስሜት ያለውና የማቃር የማስገሳትና የማቅለሽ ባህሪ ካለው የወደ ከጨጓራ ህመም ጋር የተያያዘ ሊሆን ይችላል ስለ ጨጓራ ህመምና ስለ ጨጓራ መድኃኒቶች ከዚህ በፊት በሰራሁት ሁለት ተከታታይ ቪዲዮዎች ላይ ሰፋ ያለ ማብራሪ ያስቀምጫሉ ምናልባት ካላያችሁት በዚሁ አጋጣሚ ገብታችሁ እንድትመለከቱት ጋብዛለሁ ሌላው ደግሞ ከጨጓራ ህመም ውጪ የአልኮል መጠጦችን የሚያዘውትሩ ሰዎች ላይ ከንብርት በላይ የሚሰማ ህመም በተለይ ህመሙ የማያቋረጥና እረፍት የማይሰጥ ከሆነ ድካም ድካም ማለት ማቅለሽለሽና የማስመለስ ባህሪ ካለው ምናልባት ህመሙ ከጣፊያ ቁጣ የመነጨ ሊሆንም ይችላል እዚህ ጋር ልብ ማለት የሚያስፈልገው ነገር የጣፊያ ህመም ሲባል በቀላሉ የሚታይ ህመም አይደለም ከፍተኛ ትኩረት ካልተሰጠው አንድን ሰው ለህልፈተ ህይወት ሊዳረግ ይችላል የጣፊያ ህመም የሚመጣበት የተለያየ ምክንያት አለ ዋነኛ ከሚባለው ውስጥ አንደኛው የአልኮል መጠጥን ማዘውተር ነው ሌላው የሁደመም አይነት ደግሞ በመሃል እንብርት አካባቢ የሚሰማ የሁደመም አይነት ነው አብዛኛውን ጊዜ የአይነቱ ህመም ከትንሹ የአንጀት መስመር ችግር ጋር እየተያያዘ ሊሆን ይችላል ለምሳሌ በባክቴሪያ ና በጥገኛ ተዋሶች የሚመጣ የትንሹ አንጀት ኢንፌክሽን ካለ እንዲሁም በቦታው ላይ የአንጀት መጥበብ መዘጋትና መታጠብ ሲኖር በእንብርት ዙሪያ መጠኑ እየጨመረ የሚሄድና እያረፈ የሚመላለስ የሆድ ቁርጠት ይጀምራል በዚህን ጊዜ ታካሚው እንደሚያሳየው የሆድ ህመም ባህሪ ተጨማሪ የደም የሰገራ የሆድ አልትራሳውንድና ና የሆድ ራጅ ምርመራ ሊታዘዝ ይችላል የምርመራ ውጤቱ ታይቶ እንደሚያመላከተው በሽታ አይነት የመድኃኒት ወይም የቀዶ ጥገና ህክምና ሊሰጥ ይችላል አንዳንድ ጊዜ ደግሞ በእንብርት ዙሪያ መሀል ላይ የሚሰማ ይሁድ ህመም ረፍት የማይሰጥና እየጨመረ የሚሄድ ቁርጠት ይሰማና ከሰዓታት በኋላ ደግሞ በቀኝ በኩል ከእንብርት በታች አንድ ቦታ ብቻ የሚሰማ ይሁድ ህመም ይጀምራል አብዛኛውን ጊዜ ከእንደዚህ አይነት ህመም ጋር አብሮ የማቅለሽለሽና የማስመለስ ስሜት ሊኖር ይችላል ታዲያ ይህ አይነቱ ይሁድ ህመም አብዛኛውን ጊዜ በትርፋንጀት ምክንያት የሚጀምር ይሁድ ህመም ነው እንዲህ አይነት ህመም ሲያጋጥም ታዲያ በቶሎ የደምና የሆድ ሳውንድ ምርመራ ይደረግና የምርመራ ውጤቱ የትርፋንጀት እብጠት መኖሩን ሲያመላክት በቶሎ የቀዱ ሕክም እና ይደረጋል ማለት ነው በእንብርት ዙሪያ የሚሰማ የወደ መመን የሚያስከትሉ የበሽታ አይነቶች እነዚህን እንደ ምሳሌ አነሳውኝ እንጂ ከዚህም ውጭ ያሉ ሌሎችን በሽታዎች አሉ ሌላው ይሁ ህመም አይነት ደግሞ በንብርት አካባቢ በግራ ወይም በቀኝ በኩል የሚሰማ ይሁ ህመም አይነት ነው ከእንደዚህ አይነቱ ህመም ጋር አብሮ ትኩሳት ማቅለሽለሽና የሽንት መቅላት የመሳሰለ ምልክት ካለ ህመሙ አብዛኛውን ጊዜ ከኩላሊት ኢንፌክሽን ጋር የተያያዘ ነው በዚህን ጊዜ የደም የሽንትና የአልትራሳውንድ ምርመራ ሊታዘዝ ይችላል ነገር ግን ህመሙ እያረፈ የሚመጣ የሆድ ቁርጠት ከሆነ ትኩሳትና ማቅለሽለሽ ከሌለው ወይም ማስቀመጥ ከሌለው ህመሙ ምናልባት ከአንጀት ድርቀት የተነሳ ሊሆንም ይችላል በዚህን ጊዜ እንደ ድርቀቱ ደረጃ የአንጀት እጥ ህክምና ሊሰጥ ይችላል ኢኔማ ይባላል በህክምናው ወይም ደግሞ የአንጀት ማለስለሻ መድኒቶች ሊታዘዙ ይችላሉ አንዳንድ ጊዜ ደግሞ አብዛኛው ታካሚ ላይ የተለመደ ባይሆንም በእንብርት ዙሪያ በአጣዳፊ ሁኔታ የሚጀምር የሆድመም አይነት አለ በተለይ የሆድመም ከአንጀት ደምስር መዘጋት ጋር የተያያዘ ከሆነ በድንገት የሚጀምር ከፍተኛ የሆድመምን ይፈጥራል ህመሙ ታዲያ ምንም አይነት ፋታ ስለማይሰጥ ታካሚዎች በተደጋጋሚ ያስመልሳቸዋል እንዲሁም ህመሙን መቋቋም አቅቷቸው ወዳቸውን ይዘው ሲንቆራጠጡ ይስተዋላሉ እንዲህ አይነቱ ህመም ታዲያ በመድኃኒት ሳይሆን የቀዶ ህክምና ተደርጎ የሚታከም ህመም ነው በተመሳሳይ ሁኔታ አሁንም በድንገት የሚፈጠር መላ የሁድ ክፍልን የሚያሳምም ሌላ የሁድ ህመም አይነትም አለ ተደጋጋሚ የጨጓራ ህመም የሚታይባቸው ሰዎች በጨጓራ ቁስለት ምክንያት ጨጓራቸው ከተበሳ ከፍተኛ የሆነ የሁድ ህመም በድንገት ይጀምራቸዋል ይህ አይነቱ የሁድ ህመም የሚታይባቸው ታካሚዎች ህመም በተሰማቸው ጊዜ ሊንቀሳቀሱ ይቅርና ሲተነፍሱ እንኳን ወዳቸውን እንዳይንቀሳቀስ በጣም ተጠንቅቀው ነው ምክንያቱም ጨጓራ ሲቀዳድ የሁድ ቃ ላይ የሚፈሰው አሲድ ከፍተኛ ህመምን ስለሚያስከትል ነው ይህ አይነቱ ሁኔታ ሲያጋጥም ታዲያ የሚደረገው ህክምና ሙሉ የሆድ አካል ተከፍቶ ነው ላፓራቶሚ ይባላል በህክምናው አጠራር በዚህ ህክምና የተቀደደው የጨጓራ ክፍል ይጠገናል እንዲሁም የተጎዳው አንጀት ጨው በያዘ ውሃ ይታጠባል ሌላኛው የሆደመም አይነት ደግሞ ከእንብርት በታች የሚሰማ የሆደመም አይነት ነው ከእምብርት በታች የሚሰማ የሆደመም አይነት በወንድና በሴት የተለያየ ምክንያት ሊኖረው ይችላል ምክንያቱም በሴቶች ላይ ከእምብርት በታች ተጨማሪ አካል ስላለ ነው ማህፀንና የእንቁላል ጥይ ከዛ ውጪ በሁለቱም ፆታዎች ላይ ከእንብርት በታች የሚሰማ የወደመም ከፊኛ ወይም ደግሞ ከትልቁ አንጀት ሊጀምር ይችላል ከእንብርት በታች በቀኝ በኩል የሚሰማ ህመም ቀደም ሲል እንደገለጽኩት በትፋንጀት ምክንያት የሚጀምር ሊሆን ይችላል በሆድ ድርቀት ምክንያት የመጣ ሊሆን ይችላል ወይም ደግሞ በኩላ ሊጠጠር ምክንያት የመጣ ሊሆንም ይችላል በሴቶች ላይ ሲሆን ደግሞ የእንቁላልጢ እባጭ ወይም ከማዕፀኖ ውጭ ባለ እርግዝና ምክንያት ሊሆንም ይችላል እነዚህን በቀላሉ ለመለየት ታዲያ የደም የሽንትና የአልትራሳውንድ ምርመራ ይደረጋል ከእንብርት በታች መሀል ላይ የሚሰማ ህመም ከፊኛ ኢንፌክሽን የአንጀት ተዋሲያን ወይም ትላትሎች ሲኖሩና እንዲሁም በሴቶች ላይ በማዕፀን ህመም ምክንያት ሊሆን ይችላል የፊኛ ኢንፌክሽን ከሆነ የሽንት ማቃጠል መደፍረስና ቶሎ ቶሎ መምጣት ይኖረዋል የአንጀት ከሆነ ደግሞ የቁርጠት አይነት ህመም ሆኖ እያረፈ የሚመጣ እንዲሁም አንዳንድ ጊዜ ማስቀመጥ ሊኖረው ይችላል ከማፀን የጀመረ ህመም ከሆነ ደግሞ ያልተለመደ የማፀን ፈሳሽ የወር አበባ መዛባትና እንዲሁም በግንኙነት ጊዜ ህመም ሊፈጥር ይችላል ታዲያ እነዚህን የህመም አይነቶች አንዳቸው ከሌላቸው እርግጠኛ ሆኖ ለመለየት ሲባል የደም የሽንት የሰገራ የአልትራ ሳውንድ ምርመራ ይደረጋል ማለት ነው የሆደመም ህመም ያለ ምክንያት ሊጀምር አይችልም የወደመም የተሰማበት ቦታ የወደመም አይነትና ባህሪ የበሽታውን አይነት ለመገመት ያስችላል ማንኛውም አይነት የወደመም ሲያጋጥም ሐኪም ጋር ቀርቦ በመመርመር አሳሳቢ የሆኑ ችግሮችን በጊዜ ለመለየትና በቂና ዘላቂ የሆነ መፍትሄ ለማግኘት ያስችላል ለዛሬ ያዘጋጀውት ነበር በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ